የመጀመሪያ ሀሳቦች መካከል አንዱ ፍትህ ነው። ፍትህ የሚለው ቃል በትክክል የቆሙበት መድረክ ሁሉ ለማን ያደላል? ፍርዱ ለባላባቱ። እሳቸው ግን ይግባኝ ጠይቀው ከበርካታ አመታት በኋላ ታውቃላችሁ፣ የድሮ ሰዎች ለፍትህ ያላቸው ዋጋ ጃንሆይ ቀረቡ። ጃንሆይም ለዚህ ቀን ብለው ቀጠሮ ሰጧቸው። ከዚያ በኋላ ምን ሆነ የክስ ጉዳይ ሲሉ የተወከለው ሰው ምን አለ? ለበርካታ አመታት መንከራተቱን፣ መልፋቱን፣ መድከሙን እንዲህ በፍትህ እጦት ምክንያት መቸገሩን አይተው ቀዳማዊ አፄ ኃይለ ሥላሴ በርካታ ከብቶች 5 ከብቶች እና ተጨማሪ ለእርሻ የሚሆን መሬት እንዲሰጥ አዘዋል፣ እንኳን ደስ አለዎት አሏቸው። ደንበኛ ኩሩ ኢትዮጵያዊ ናቸው ሰውዬው። እኔ ፍትህ ነው እንጂ የጠየቅኩት ከብቴን ነው እንጂ የጠየቅኩት እርዳታ ለጠየቅ መጣሁ እንደ ይሄ ነው የራስ የሆነ ነገር መጠየቅ ነው እንጂ በተገኘው አጋጣሚ እግዜር ይስጥልኝ እያሉ ያልሆነውን ነገር መውሰድ ማለት አይደለም። ፍትህ በራሱ አድሏዊ አለመሆን ነው። አድሏዊ አለመሆን ለሰው ብቻ አይደለም፣ ለፍጥረታት ሁሉ አድሏዊ አለመሆን። ሰው እንኳንስ አብሮት ለኖረው እንኳንስ አብሮት እንጀራ ቆርሶ ማዕድ ቀርቦ ፍርድ አደባባይ ቆሞ ሀሳብ ለተለዋወጠበት ሰው ይቅርና ከማንኛውም ፍጥረታት ጋር ግንኙነቱ የሰመረ ያማረ መሆን ይገባዋል። አድሏዊ አለመሆን ለሰው ብቻ አይደለም ማለት ነው፣ ለእጽዋት ለአዝርቱም ለእንስሳቱም ጭምር ነው። አጎቴ በጣም የሚገርመኝ ልማድ አለው። ማንኛውም ከብት ማንኛውም የጋማ ከብት በቁጥጥር ስር እስካለ ድረስ ያንን ከብት የመጠበቅ የመንከባከብ ግዴታ አለብኝ ብሎ ያምናል እና አንድ ፈረሱ አጥብቆ ይወደዋል፣ ይጠብቀዋል፣ አያጎሰቁለውም፣ አይበድለውም። አንድ ቀን ማታ ነው፣ ጨልመዋል፣ 4 ሰዓት ከምናምን ከመንገድ ሲመጣ የተጣላቸው ሰዎች ነበሩና ወንዝ ዳር ይመጡታል። ወደቀ፣ ፈረሱ አመለጠ። እሱ እንደነገረን ማለት ነው ፈረሱ አመለጠ። ተመልከቱ፣ ለአርባ ደቂቃ ያህል ብቻውን ኮርቻ ተጭኗል። እየጋለበ ሄደና ልክ ቤቱ ጋር ሲደርስ ዞረው፣ ቤቱም ጎጆ ቤቱም ዞረው። ከዚያ በኋላ እንዴ ተክሌ ምን ሆኖ ነው አይገባም እንዴ ብላ ባለቤቱ ስትወጣ ፈረሱ ብቻውን ነው። ፈረሱ እሷን ሲያያት መንገዱን ቀጠለ። በቀጥታ ሄደና የወደቀበት ቦታ አሳያት። ይህ ሁሉ ሊሆን የቻለው ለምንድን ነው? ለፈረሱ የሰጠው ዋጋ ከባድ ስለሆነ ነው። እኛ ጋር ሳይ አብዛኛው ፍቅር እስከ መቃብርን ለምሳሌነት ላንሳና ፍቅር እስከ መቃብር ብዙ ሰዎች በዛብህን ይወዱታል። በዛብህ ምስኪን ነው፣ በዛብህ ተንከራታች ነው፣ የሚታዘንለት ነው። አንድ ጓደኛዬ እንደሚለው 500 ምናምን ገጽ ሁሉ ተጽፎለት አንድ ጊዜ ብቻ ነው ሰብሎ ወንጌል ቢሰማል። ያን ሁሉ በረሃ ለበረሃ ተንከራቶ ያን ሁሉ ለፍቶ ደግሞ አንድ ጊዜ ብቻ ማለት ነው። እና ሳይ ለምንድን ነው እውነት ፍቅር እስከ መቃብርን ከወደደ እንደ ጉዱ ካሳ ሌላ ሊወደድ የሚችል ሰው የለም ወይ እያልኩ አስባለሁ። የጥንቱ ደራሲያን ነባሮቹ የሚገርመኝ ነገር ስለ ፍትህ ብዙ ጽፈዋል። እነ አቤ ጎበኛ እውነት በሌለበት ዓለም ለመኖር አልወለድም ሲሉ ጥያቄያቸው ፍትህ ሆኖ ነው። በየጥጋጥጉ በተዘዋወርኩባቸው አካባቢዎች ያገኘኋቸው ሰዎች ሁሉ ኢትዮጵያ ውስጥ ቁጥር አንድ የተበደለው ብሔር የኔ ነው ማለት ይፈልጋሉ። እንደ በዛብህ የምስኪንነትን ቦታ ለራሳቸው ይሰጣሉ። ያው ታውቃላችሁ እኛ ግን የኔ ድሃ ተብሎ የሚዘፈን ዘፈን የሚወደድበት ሀገር ነው። ዶክተር ዳኛቸው ማለት የተናግሮ ነበር። ድህነት፣ ምስኪንነት፣ ጭቁንነት፣ የመታዘን ስሜት፣ የመገፋት ስሜት ማን ነው ግን ኢትዮጵያ ውስጥ እንደው አልተገፋሁም አልገፋሁም የሚል አጣው? አይደለም አንድ እንደዛ ሁሉ በየጥቁ ይወጣል። ቁጥር አንድ ተበዳይ እኔ ነኝ። ተበዳይነት የሚያኮራ ይመስል እና ልክ እንደዚህ ባለ አጋጣሚ ሳሰብ አበጀበለው መሆን ያስፈልጋል። አበጀበለው
ፍቅር እስከ መቃብር ውስጥ እንዳብዛኞቹ የሐዲስ ዓለማየሁ መጽሐፎች ስለ ፍትህ የሚያቀነቅን መጽሐፍ ነው። ፍቅር እስከ መቃብር እኮ የሚያወራው ስለ ፍቅር አይደለም፣ ስለ መቃብር አይደለም። በፍትህ እጦት ምክንያት መቃብር ስለገባ ፍቅር በቃ አለቀ። በፊት የነበሩ ሰዎች የሚገርመኝ ነገር ፍትህን ከማወቃቸው ከመጠንቀቃቸው የተነሳ ላወጡት ደንብ መመሪያ ከመገዛታቸው የተነሳ ያ መመሪያ ለማንም ቢሆን ይሰራል። አጤ ዘርዓያዕቆብ በዘመኑ ተከስቶ የነበረውን እምነት ከክርስትና በተቃራኒ መንገድ የተከሰተ እምነት ነበር። የዛ እምነት ተከታይ የሆነ ሰው ሞት ይፈረድበታል፣ ስቅላት ይበየንበታል አሉ። የገዛ ልጆቻቸው የዛ ሃይማኖት ባሪያ ሆኑ፣ አደረጉት ማለት ነው። እኛ ጋር እንዳለመታደል ሆኖ አሁን ቅድም የካራማራን ስም በማንሳታቸው እንዳመሰገንኳቸው ጠቅላይ ሚኒስትሩ፣ አሁን ቅር የሚለኝ ደግሞ የሆነው ወገን ጥፋት ሲያጠፋ ዝም ተብሎ ሌላኛው አሁን የአዲስ አበባ ሰው ሲነሳ ለሰላም ተብሎ የተከፈለ ዋጋ ነው ሲባል ይሄ ራሱ የተችጉለት ነው ማለት ነው። ለሁሉም ሰው ለሁሉም ይሰራል። የተደነበበ ደንብ የወጣ መመሪያ እዛም ለዚህ እንዲሰራ ተደርጎ መሆን አለበት። አንደኛው ልጅ ሌላኛው ደግሞ የጎረቤት ልጅ አይደለም ማለት ነው። ለሁሉም እንዲሰራ መደረግ አለበት። ለተጎዱት መፍትሄ መስጠት አለ። ፍትህ ማለት ለተጎዱት መፍትሄ መስጠት ነው። ሰሞኑን አንብቤ በጣም የገረመኝ አንድ አገላለጽ አለ። ምንድን ነው የሚለው? ጣውላ ምስማርን በሳኸኝ ቢለው በራሴ ላይ ያረፈው መዶሻ ብታይ ኖሮ አይዞ ብለህ ታበረታታኝ ነበር። በቃ አንዱ አንዱን እየኮረኮመ አንዱ አንዱን እየኮረኮመ ነው ማለት ነው፣ ከፍ እያለ ያለ እና ባለፉት ጊዜያት እኔ ሳስብ አውቀን የሚሆን ሳናውቅ ችላ ያል ናቸው። እንደው ፍትህ ማጣት ማለት ቤት ከማቃጠል፣ ቤት ከማፍረስ፣ ንብረት ከማውደም፣ ሰው ከመግደል ጋር ብቻ እያይዘ ነው ነው እንጂ የምር መከሰስ መወቀስ የሚገባቸው ሰዎች እኮ ነበሩ። በመማሪያ መጽሐፎቻችን ላይ የተሳሳተ ካልታትመው የተሳሳተ ካርታት ነው የተሳሳተ ጽሑፍ ጽፈው የዘሩት ዘር በቁሎ ከሆኑ ዛሬ እርስ በርስ ልጆቻችን ወንድሞቻችን እየተፋጁ ያሉት ምንድን ነው የተደረገው መጠየቅ ያስፈልጋል። የሚጠየቀው ደግሞ አበጀ በለው የት ነው ያለኸው ብሎ መጠየቅ አይደለም። አበጀ በለው የት ማትፈልጉት ራሳችሁ መሆን ነው የሚያስፈልገው። ሁላችንም አበጀ በለው መሆን አለብን ማለት ነው። እንደ አበጀ በለው ባይባረሩ እንዴት አይታሰሩም? ባይታሰሩ እንዴት ነው ግዙ ፊት ይቅርታ ማይጠይቁት? አንድ ኪሎ መጽሐፍ ይኸው እዚህ ደራሲዎች አላቸው። እዚህ ወመዘክር አንድ ኪሎ መጽሐፍ 2 ብር ከ40 ሳንቲም ተቸርችሮ ስንት ታሪክ የተጻፈበት የነባር ስለ ኢትዮጵያ ጀግኖች ስለ አርበኝነት የሚናገሩ መጽሐፎች በጆንያ ተጭነው እንዲሸጡ ያደረጉ ሰዎች ዛሬ ምን አይነት ሹመት ቦታ ተቀምጦ ይሆን? ሹመት ማጣት ማለት ይሄ ነው። ሐዲስ ዓለማየሁ ፍቅር እስከ መቃብር ላይ የጠቀሱትን የተወሰነ መስመር ላንብብና ከመድረክ ልውረድ። አበጀ በለው፣ አበጀ በለው በጣም በጣም ልትወዱት የሚገባ የጥንት ሰው ነው። ባላገር ይወደው የነበረ ይናፍቀው የነበረ እሱም ሆን ከሱ ጋር መጫወት ይፈልግ የነበረ እና እንደ ቆራጡ ወንድ እንዳበጀ በለው እኛ ስለ መብታችን የማንታገለው ከጅልነት በቀር ምን ምክንያት አለው ይባል ነበረ። እንደገና ደግሞ ሌላ ቦታ ምን ይላል? አይ ምን ያደርጋል በከንቱ መመኘት የማይገኝ ነገር ባይሆንማ ኖሮ ሹመት እንደ ቂጥኝ የሚወረስ ከዛ ቅን ፍርድ ለመስጠት ህዝብ ለማስተዳደር የእያንዳንዱ ድሃ መብት ለማስከበር ለዚህ ለተጠቃ ለተበደለ ሀገር መድኃኒት እንዲሆን እሱን መሾም ነበር ዘንድ በጣም እናመሰግናለን። እንዳለ በጣም እናመሰግናለን። ኃይለኛ ወግ ጠራቂ ይሆናል። ወግ ጠራቂ ነው የሚባለው። ወግ ጠራቂ በጣም ጥሩ ነው። ምክንያቱም ዘመናችን በተለያየ መንገድ ነው ሊነገረው የሚገባው። በጣም በብዙ ዳይሜንሽን ካልተነገረን እኔ እውነት ለመናገር ትውልድ መውቀስ አልወደም። ምክንያቱም ከአየር የመጣ ወይም ለጀራል ተስፋይ
ሶሪያ ከዘን መጣው ይዮ ዳብቻራት የደቀት ምልኩኛ Thank you.
አሁን ለዚህ ነው እንጂ ይሄ ሁሉ ጀግና ተሰብስቦ አንድ ፋኖ ሳያደርግ ቢሄድ ዝም ብሎ አካሌዎች ቤ ብቻ ብሎ አይሆንም ብዬ ነው።